ተመልካቾቼ እንደምን ዋላችሁ? ዛሬ የማስተምራችሁ ስለ ህፃናት ገላ አስተጣጠብ ትምህርት ነው። ስለ ህፃናት ገላ አስተጣጠብ ትምህርት በጽሁፍ ለማቅረብ ያነሳሳይ ምክንያት እንደተለመደው የምችለውን በልምድ ያገኘሁትን ለእናንተ ይጠቅማችኋል ብዬ ላካፍላችሁ ስለምፈልግ ነው እና ባለፈውም ቃል ገብቼላችሁ ነበር ይጠቅማችኋል ብዬ አቅርቤያለሁ። በጽሁፍ ነው የማቀርበው፣ አነባለሁ አሁን ማለት ነው። ርዕሱ ቅድም እንደተናገርኩት የህፃናት ገላ አስተጣጠብ ይላል። ህፃናት ሙሉ በሙሉ የወላጅ ወይም የአሳዳጊ እንክብካቤ ያስፈልጋቸዋል። ለመንከባከብ ከሚያስፈልጉ ነገሮች ውስጥ አንዱ ስለ ህፃናት ንጽህና አጠባበቅ ትምህርት ነው። በቅድሚያ ተምሮ ራስን አዘጋጅቶ መቀመጥ ለራስ እንዲሁም ምክርና እርዳታን ለሚፈልጉ ሁሉ ለመርዳትና ለመማማር ይጠቅማል። በመሆኑም የህፃናትን ንጽህና ለመጠበቅ ከሚያስችሉ ነገሮች ውስጥ አንዱ የህፃናት ገላ አስተጣጠብ ዘዴን ማወቅ ነው። ስለሆነም ገና የተወለዱ ህፃናት ሰውነት በጣም ትንሽና ያልጠነከረ በመሆኑ በቀላሉ ሊጎዱ ስለሚችሉ ሙሉ በሙሉ በእውቀት የተደገፈና ጥንቃቄና ማስተዋል የተሞላበት ስራ መሰራት አለበት። ምክንያቱም ማንኛውም የቃል ትምህርት ከተማርን በኋላ በተግባር ሲተረጎም እውነታውን በስራ ላይ በትክክል ለመስራት የሚያስችል መሆኑን ማረጋገጥ ያስፈልጋል። ምክንያቱም በቃልና በተግባር ተምረን ሁለቱን አንድ ላይ ስናቀናጅ ሊያስቸግር ይችላል እና ህፃናት ደግሞ በጣም ጥንቃቄ የሚያስፈልጋቸው ስለሆኑ ተጠንቅቀን መጀመሪያ ሞክረን መተግበር አለብን ማለት ነው። ስለዚህ እውቀትን ለመማር የሚቻልባቸው መንገዶች ብዙ ናቸው። የእውቀት ማወቂያ መንገዶች ብዙ ናቸው። ሁላችንም እንደምናውቀው ማለት ነው። ከነዚህ ውስጥ በመጠያየቅ፣ በመመካከር እንዲሁም በማየት፣ በማዳመጥ ማስተማርና መማማር ጠቃሚ በመሆኑ እኔም በልምድ ያወቅኩትን ስለ ህፃናት አስተጣጠብ ትምህርት ጠቃሚ ነገሮች ናቸው ያልኩትን በጽሁፍ አቅርቤያለሁ። እነርሱም 1. ለህፃናት ማጠቢያ ተብሎ የተዘጋጀ ዕቃ ወይም የሚመች ሞላላ መዘፍዘፊያ መሰል ዕቃ። 2. ለህፃናት ተብሎ የተዘጋጀ ቅባትና ሳሙና ወይም እንደ አካባቢው ግኝት ሆኖ ንጹህ ቫዝሊን ወይም ለጋ የተነጎረ ቅቤ። 3. ህፃኑ ከታጠበ በኋላ የሚቀይረው ሙሉ ልብስና ማቀፊያ። 4. የሚታጠብበት ክፍል ንፋስና ቅዝቃዜ የሌለው መሆን አለበት። 5. ሊወጋው ስለሚችል የሚያጥበው ሰው የእጅ ጥፍር ባያድግ ይመረጣል። 6. በቂ ሞቅ ያለ ውሃና ለመበረዣ ቀዝቃዛ ውሃ መቅረብ አለበት። 7. ለማጠብ የሚመቻችሁ ክፍል ውስጥ ለማጠብ የሚያስፈልጋችሁንና ልብሱን ማቀፊያውን ዘርግታችሁ አዘጋጁ። 8. ተጨማሪ ምግብ መብላት የጀመረ ከሆነ አዘጋጅታችሁ አቅርቡ። ጡት ብቻ ከሆነ የሚጠባውን የጡቱን ጫፍ አጥባችሁ አዘጋጁ። 9. ቀዝቃዛና ሙቅ ውሃ በተለያየ ዕቃ አቅርቡ። 10. እጃችሁን ታጠቡ። 11
ሕፃኑ የሚታጠብበት ዕቃ ውስጥ በቂውን ቀዝቃዛና ሙቅ ውሃ ቀላቅላችሁ በርዙት። እንዲሁም ለማለቃለቂያ የሚሆን በሌላ ሰፋ ባለ ዕቃ በርዙና አስተካክላችሁ አዘጋጁ። 12 ውሃው ሲበረዝ እጅግ ጥንቃቄ ያስፈልጋል። የእነሱ ቆዳና የኛ የእጅ ቆዳ ጭራሽ አይገናኝም። ለኛ ያላቃጠለን ለነርሱ ሊያቃጥላቸው ስለሚችል ይህንን አውቆ እንዳይቃጠሉ ተጠንቅቀን በርዘን ማጠብ ያስፈልጋል። የሙቅ ውሃንና የቀዝቃዛ ውሃውን አበራረስ ለሕፃኑ እንዲመች ለማድረግ ከተበረዘ በኋላ በክርን መለካትና ማስተካከል ይመረጣል። እንግዲህ ክርን የምንለው ይሄ ነው። በዚህ ነው መለካት ያለብን። ምክንያቱም ከእጅ ይልቅ የሕፃኑ ገላና ክርን ላይ ያለው ቆዳ ልስላሴ ስለሚቀራረብ በዚህ መንገድ መለካቱ ጥሩ ነው ስለሚባል ነው። ጥሩም ነው ደግሞ እኔ በተግባርም አይቼበታለሁ ማለት ነው። 13ኛ ስናጥባቸው ተሙለጭልጨው ቢወድቁስ ብሎ በማሰብ ማጠቢያውንና የማጠቢያውን አካባቢና የራሳችንን ስልትና ጥንቃቄ በአንድ ላይ በመቀናጀት ሁሉንም አስተካክሎ ማጠብ መጀመር ይቻላል። 14ኛ እንደ ማጠቢያችሁ ቦታ አመችነትና እንደ አጣቢው ፍላጎት ቆሞም ሆነ ቁጭ ብሎ ማጠብ ይቻላል። 15 የሕፃኑን ልብስ አውልቁለት። ከዚህ በኋላ ማለት ነው እንግዲህ ይሄ ምንድነው እንደ ቅደም ተከተል ነው ያስቀመጥኩላችሁ። ከየት ጀምራችሁ እስከ መጨረሻው እንዴት እንደምትሄዱ ነው። እና 16 እንደ ማጠቢያው አመችነት አቅጣጫችሁን አስተካክላችሁ እቀፉት። በምታቅፉበት ጊዜ የሕፃኑ አንገት ራሱን መሸከም ስለማይችል ትከሻውን፣ አንገቱን፣ ራሱን አማካይ በማድረግ በግራ እጅ በመያዝ በቀኝ እጅ ቂጡን ይዛችሁ ለሕፃኑ ማጠቢያ ተብሎ በተዘጋጀው ዕቃ ላይ ቀስ ብላችሁ እና ቀና በማድረግ በቂጡ አስቀምጡት። እንዳይጨንቀው ውሃ ወደፊቱ እንዳይመጣና ወደ ጆሮው ውስጥ እንዳይገባ በመጠንቀቅ እጃችሁን ሳሙና ቀብታችሁ ፀጉሩን ከግንባሩ ጀምራችሁ ወደ ኋላ ጽድት አድርጋችሁ እጠቡት። የሕፃናት ማጠቢያ ሳሙና ዓይን ስለማቃጥል እንዳይበዛ በጣታችሁና ሳሙና ነካ አድርጋችሁ እንደ አቅሙ ቀስ ብላችሁ አሸት በማድረግ እጃችሁን ውሃ ውስጥ እየነከራችሁ በእጃችሁ ላይ ባለው ትንሽ ውሃ በመጠቀም ፊቱን አጥሩና እጠቡት። ፀጉሩ ላይና እፊቱ ላይ ውሃ መፍሰስ የለበትም። ሊበዛና ሊያፍነው ስለሚችል መጠንቀቅ ያስፈልጋል። 17ኛ ጆሮውንና የጆሮውን ስር አንገትን እጠቡና ጨርሱ። እስካሁን መጀመሪያ መታጠብ ያለበትን የሕፃኑን ራስ፣ ፊት፣ ጆሮ፣ አንገት አጥባችሁ ጨረሳችሁ ማለት ነው። በመቀጠል እንደሚመቻችሁ ለማጠቢያ ባዘጋጃችሁት ዕቃ ላይ በማድረግ ተሙለጭልጮ እንዳያመልጣችሁ በመጠንቀቅ እጃችሁን ሳሙና እየቀባችሁ እንደ አቅሙ እሽት አሽታችሁ እጠቡት። በምታሹበት ጊዜ ሕፃኑን 1 ብብት፣ 2 የጣት መሃልና የተጨበጠውን እጅ በመዘርጋት፣ 3 የዳነ እምብርትን፣ 4 ጭኑን፣ 5 የመጸዳጃ ክፍሎቹን፣ 6 የእግር ጣት መሃል፣ 7 የአንገት ስር፣ 8 የጆሮ የኋለኛው ክፍል እና የውጨኛው ክፍል፣ 9 በውፍረት ምክንያት የተጣጠፉ የሰውነት ክፍሎች ሁሉ
እንደ አመችነቱ ዘርጋ እየተደረገ ማጠብ። እሺ እንግዲህ እነዚህ 9 ነጥቦች ሁሉ በጥንቃቄ መታጠብ አለባቸው። ምክንያቱም እነዚህ የገለጽኳቸው የሰውነት ክፍሎች ሁሉ ለአይን እይታ ስለሚደበቁ ውስጣቸው ቆሻሻ፣ ሽንት ሊያቀረሹም ስለሚችሉ ልጆች ከዛ ንጹህ ለማድረግ በጥንቃቄ ቀስ ብለን ጥርት አድርጎን ማጠብ አለባቸው፣ መታጠብ አለባቸው። ጥንቃቄ ያስፈልጋል ማለት ነው። ከላይ ያጠብናቸው ይመስለንና ከስር ሊጎዱብን ይችላሉ ማለት ነው። እና አሁን ወደ 18ኛው እንሄዳለን። ሁሉም የሰውነት ክፍል በጥንቃቄ ጥርት ብሎ መታጠብ አለበት። ለአይን የሚታየውን ብቻ የምናጠብ ከሆነ ያልታጠበው የህፃኑ የሰውነት ክፍል ሳይታጠብ በመቆየቱ ሊለበልበውና ሊላጥ ብሎም ሊቆስል ይችላል። 19ኛ ቀጥላችሁ ለማለቃለቂያ ባዘጋጃችሁት ለብ ያለ ውሃ አለቅልቃችሁ አጽዱት። ወዲያውኑ ተዘርግቶ በተቀመጠው ፎጣ ላይ አስተኙና ጥቅልል በማድረግ እገላው ላይ ያለው ውሃ እንዲደርቅ አድርጉ። ለገላ መቀቢያ ያቀረባችሁትን ቅባት እየቆነጠራችሁ መጀመሪያ የውስጥ እጃችሁን በመቀባት እጃችሁ ላይ ያለውን ቅባት የህፃኑን ገላ በሙሉ ቀቡት። መጸዳጃቸው አካባቢ በርከት አድርጋችሁ ቀቡት። ምክንያቱም ቅባት የማንሸራተት ባህሪ ስላለው ሽንቱ እላው ላይ ከቆየ በቀላሉ አካባቢው እንዳይላጥ ይረዳዋል። 20ኛ ሙሉ ልብሱን አልብሳችሁ እንዳይበርደው በማቀፊያ በመጠቅለል እቅፍ አድርጉት። 21 ጡት ብቻ የሚጠባ ከሆነ የታጠበውን ንጹህ ጡት በመስጠት መግቡት። 22 ህፃናቱ የጡት ወተትን ለመሳብ አቅም ስለሚያንሳቸውና በጡት ሊታፈኑም ስለሚችሉ እናት ጡቷን በእጇ በመያዝ እንዳይከብደውና እንዳያፍነው በአይኗ እየተከታተለች ማጥባት አለባት። 23 ጡት በጣም ያጋተ ማለት ወተት የያዘ ከሆነ በማለቢያ መሳሪያ ወይም ሌላ ዘዴ ካለ በመጠቀም በንጹህ አልቦ በጡጦ ማጥባት ይቻላል። የእናትን ጡት ማለት ነው። 24ኛ በተጨማሪ ምግብ የጀመረ ከሆነ ያዘጋጃችሁትን አመቺ ምግብና ወተት ለህፃናት መመገቢያ በተዘጋጀ መመገቢያ ዕቃ በመጠቀም መግቡት። መጥገቡን ስታረጋግጡ ወደ ላይ ቀና አድርጋችሁ ደረታችሁ ላይ በማስደገፍ ማክሳቱን አዳምጡ። 25 ማክሳቱን ስታረጋግጡ ለመኝታ በተዘጋጀው ቦታ ላይ አስተኙት። 26 ህፃናት በቀን 2 ጊዜ ቢታጠቡ ይመረጣል። ካልተቻለ ግን በቀን 1 ጊዜ የግድ ነው። እንግዲህ ስለ ህፃናት አስተጣጠብ በቅደም ተከተል ይጠቅማል እንደዚህ ባቀርብላቸው ይመቻል። ለማጠብም እያንዳንዷ እያነበቡ በዛች ካዘጋጀ በኋላ ይሄንን በትክክል ያጥቡታል፣ ይረዳቸዋል ብዬ ነው ይሄንን ያቀረብኩት። ስለዚህ እንግዲህ 26 ነጥብ ጠቃሚ ነጥቦች ናቸው ብዬ አቅርቤያለሁ። እንደ ማሳሰቢያ የጻፍኩት አለ። ሌላ ምንድነው? እንደ ማሳሰቢያ ህፃናት ገና እንደተወለዱ እትብታቸው በራሱ ድኖ ተቆርጦ እስከሚወድቅ ድረስ ገላቸውን ማጠብ አይቻልም። ስለዚህ ለሰስ ባለ ውሃ ውስጥ በርከት ያለ ንጹህ ጥጥ በመንከር በጥጡ በመጥረግ ማጽዳት ይቻላል። ይሄ ባለሙያዎችም ይመክራሉ። እኔ እንደ ተጨማሪ የማውቀውን ነው ያስቀመጥኩት እንጂ የበለጠ
ከዚህ የበለጠ ትምህርት ከየቦታው ይገኛል፣ ታገኛላችሁ፣ ይነገራል። ግን እትብቱ በራሱ ወድቆ ድኖ ካላበቃ በስተቀረ ማጠብ አይቻልም። ምክንያቱም እትብቱ መዳን መቻል አለበት። እትብቱ መሳብ የለበትም። ሌላው ህፃናትን ደግሞ ልብስ ስናለብስ እትብቱ ተስቦ ሲድን ጉቢልና እንዳያስቸግር ብዙ ጊዜ እዚህ ጋር ትብታችን ጉብ ካለ ለወንድም ለሴትም ልብስ ስንለብስ ጉብ ብሎ ስለሚቀር ልብስም ምንም ስንቀይር ህፃናትን በጣም ጥንቃቄ ያስፈልጋል ማለት ነው። ስለዚህ እንግዲህ ለዛሬው ያቀረብኩት ትምህርት ይሄ ነው። በሌላ እንዲሁ ይጠቅማችኋል ብዬ ያሰብኩትን በልምድ ማቀውን አቀርብላችኋለሁ። ለዛሬው ጨርሻለሁኝ። በሚቀጥለው በሰላም ለመገናኘት ያብቃን። ደህና ሁኑልኝ።